አይ ተማሪዎች እንዴት ናችሁ? ሰላም ናችሁ? በዛሬው ክፍለ ጊዜያችን ግሩፕን ኦፍ ሰብስታንስ እናያለን። በባለፈው ክፍለ ጊዜያችን ቁስ አካላትን ወይም ሰብስታንስ ምን እንደሆነ አይተናል። ዛሬ ደግሞ ሰብስታንስን ሚክስቸር እና ፒውር ብለን ከፋፍለን እናያለን። ይሄንን ሰብስታንስን ፒውር እና ሚክስቸር ወይም በተለያየ ጎራ ከፋፍለን እንድናይ መሰረቱ የሆነው ምንድነው? ኮምፖዚሽን እና ፕሮፐርቲያቸው ነው። የቁስ አካላት ይዘትንና ጸባያቸውን መሰረት አድርገን ነው እንደዚህ ሚክስቸር እና ፒውር ብለን ከፋፍለን እናያለን። ፒውር ማለት ከስሙ እንደምንረዳው ምንም ነገር የሌለው ንጹህ ማለት ነው። ሚክስቸር ማለት ደግሞ ሁለት እና ከዚያ በላይ ወይም ከአንድ እና ከዚያ በላይ የሆኑ ነገሮች የተደባለቁበት። ሚክስቸር ድብልቅ ነው፣ ፒውር ንጹህ ነው። ስለዚህ አሁን ሚክስቸርን ወይም ድብልቅን ለሁለት ከፍለን ማየት እንችላለን። ሆሞጂነስ ሚክስቸር ኤንድ ሄትሮጂነስ ሚክስቸር። ሆሞ ማለት የግሪክ ወርድ ነው፣ ተመሳሳይ ማለት ነው። ሄተሮ ማለት የተለያየ ማለት ነው። ሆሞጂነስ ሚክስቸር ሁለትና ከዚያ በላይ የሆኑ ተደባልቀው በአይናችን አይተን መለየት አንችልም። ለምሳሌ ላሳያችሁ፣ ይህንን እዩት። ይሄ ስኳር ውሃ ውስጥ ሟምቶ ነው። ስኳር ውሃ ውስጥ ሟምቶ፣ አሁን ውሃና ስኳሩ በደንብ ተዋህዷል። በአይናችን አይተን ይሄኛው ስኳር ነው ይሄኛው ውሃ ነው ማለት አንችልም። እንደዚህ አይነቶቹን ድብልቆች ሆሞጂነስ ሚክስቸር እንላቸዋለን። ሄትሮጂነስ ሚክስቸር የምንላቸው በአይናችን አይተን መለየት የምንችለው ይሄንኛውን እዩት። እዚህ ውስጥ ከስር አሸዋ አለ፣ ከላይ ውሃ አለ። ውሃና አሸዋ ተደባልቀው ነው። ውሃ ከላይ አለ፣ አሸዋ እንደዚህ ከስር አለ። በአይናችን አይተን መለየት እንችላለን። እንደዚህ አይነቶቹን ሌሎችም አሉ። እንደዚህ አይነቶችን ሄትሮጂነስ ሚክስቸር እንላለን ማለት ነው። ብዙ አይነት ድብልቆች አሉ። ለምሳሌ አሞለጫውም ድብልቅ ነው። ይሄ የምታዩት አሞለጫው ድብልቅ ነው ማለት ነው። ብዙ አይነት ንጥረ ነገሮች አሉበት። ኤርም ድብልቅ ነው። አየር ብዙ አይነት ለምሳሌ አየር አሁን ናይትሮጂን አለ፣ ኦክሲጂን አለ፣ ካርበን ዳይኦክሳይድ የተለያዩ ጋሶች አሉ አይደል? አየር ላይ በአካባቢ ሳይንስ የምታውቁት ይህ ድብልቅ ነው ማለት እነሱ አየር ሆሞጂነስ ሚክስቸር ነው። ምክንያቱም አሁን አይተን ይሄ ናይትሮጂን ነው ይሄ ኦክሲጂን ነው ብለን መናገር አንችልም። ሌላው ደግሞ ሰብስታንስ አንደኛው ክላሲፊኬሽኑ ፒውር ሰብስታንስ፣ ፒውር ወይም ንጹህ ምንም ነገር የሌለበት በውስጡ። ይሄንኛው ፒውር ሰብስታንስ ለሁለት ከፍለን ነው የምናየው። አንደኛ ኢለመንት ወይም ንጥረ ነገር እና ኮምፓውንድ ወይም ውህድ ማለት ነው። ኮምፓውንድ ውህድ ነው። ኤሌመንት አንድ ብቻ። ለምሳሌ ፒውር ላሳያቸው። ፒውር ሆን ይሄ ብረት ፒውር ነው። ለህንፃ መሳሪያነት የምንጠቀመው ንጹህ ብረት ነው ማለት ነው። ይህንን ፒውር ሰብስታንስ እንላለን። ሌላ ይሄው የምታዩት ጨው ነው። አሁን ቤት ውስጥ የምንጠቀመው ሶዲየም ክሎራይድ ወይም ሶዲየም አዮዳይድ ሊሆን ይችላል። አሁን ሶዲየም የሚባል እና አዮዲን የሚባሉ ንጥረ ነገሮች አንድ ላይ ተዋህደው ነው ጨው የሚሰጡት። እንደዚህ አይነቶቹን ውህድ ብለን እናያለን። ኤሌመንት ወይም ንጥረ ነገር ወደ ሶስት ይከፈላል። ሜታል ብረት ማለት ነው። ሜታሎይድ የብረትን እና የብረት ያልሆኑን ነገሮችን የሁለቶቹንም ጸባይ አንድ ላይ የሚይዝ ነው። ነን ሜታል ደግሞ ብረት ያልሆነ ሜታል ብረት ነን ሜታል ብረት ያልሆነ ሜታሎይድ የሁለቶችን ባህሪም ብረትም አይደለም ብረት ያልሆነም አይደለም። ለምሳሌ አሁን ይሄኛው ነው ብረት። ይሄ ብረት ነው ለህንፃ መሳሪያነት የምትጠቀመው። በቀላሉ የማይሰበር ነው ብረት የምንለው። በቀላሉ የሚሰበረውን ደግሞ ሜታል ያልሆነ ወይ ነን ሜታል ነው። ይሄኛው ነው ሳልፈር የሚባል ንጥረ ነገር ነን ሜታል ነው። ይሄ ሳልፈር
አሁን ይሄን በመዶሻ ብንመታው ወይ በሆነ ነገር ብንነካው ይሰባበራል፣ ይፈረካከሳል። ለዚህ አሁን የሜታልና የነን ሜታል ልዩነት ግልጽ ነው አይደል ልጆች? ነን ሜታል በቀላሉ የሚሰበር ነው፣ ሜታል ግን በቀላሉ የማይሰበር ማለት ነው። ሜታሎይድ የሁለቶችንም ባህሪ ያለው ሙሉ በሙሉ ሜታል አይደለም፣ ሙሉ በሙሉ ነን ሜታል አይደለም። ሌላኛው ክላሲፊኬሽን ፒውር ኮምፓውንድ፣ አሁን ኤሌመንትን አየን ወይም ንጥረ ነገርን አየን፣ ሌላ ኮምፓውንድ ውህድ ማለት ነው። ከአንድ በላይ የሆኑ ነገሮች ግን ንጹህ ናቸው ተዋህደው በቀላሉ መለየት አንችልም። በኬሚካል መንገድ ካልሆነ እንዲሁ በቀላሉ መለየት አንችልም። ሚክስቸሮችን ግን በቀላሉ መለየት ይቻላል። ኮምፓውንዶችን ግን በቀላሉ መለየት አይቻልም። ኮምፓውንዶች ወደ አራት ነው የሚቧደኑት። አንደኛ ኦክሳይድ፣ አሲድ፣ ቤዝ እና ሶልት ወይም ጨው ተብሎ ነው። ኦክሳይድ ማለት ከስሙ እንደምንረዳው እዚህ ጋር ብረት ከኦክስጂን ጋር አንድ ላይ ሆኖ ኦክሳይድን ይሰጣል። ብረት ያልሆነ ንጥረ ነገር ከኦክስጂን ጋር ይሆንና ኦክሳይድ ይሰጣል። ሜታሎይድ ወይም ብረትም ያልሆነ ወይም የብረትንና ብረት ያልሆኑ ነገሮችን የነዚህ የሁለቶችን ባህሪ ያለው ንጥረ ነገር ማለት ነው ከኦክስጂን ጋር ሲሆን አሁንም ኦክሳይድ ይሰጣል። ስለዚህ ሜታል ከኦክስጂን ጋር ሲሆን ሜታሊክ ኦክሳይድ ይሰጠናል። ነን ሜታል ከኦክስጂን ጋር ሲሆን ነን ሜታሊክ ኦክሳይድ ይሰጣል ማለት ነው። ሌላ አሲድ ነው። አሲድ የምንለው ነን ሜታሊክ ኦክሳይድ፣ ነን ሜታል ወይ ብረት ያልሆነ ንጥረ ነገር እዚህ ጋር ቅድም እንዳሳየኋችሁ እንደ ሳልፈር አይነት ነገር ለምሳሌ ሳልፈር፣ ይሄ ሳልፈር በቀላሉ የሚሰበር ነው፣ ብረት ያልሆነ ነው ብያቸው። ይሄ ከኦክስጂን ጋር አንድ ላይ ሆኖ ነን ሜታሊክ ኦክሳይድ ይሰጣል ማለት ነው። ይሄ ነን ሜታሊክ ኦክሳይድ ላይ ውሃ ስንጨምርበት አሲድ እናገኛለን። ሜታሊክ ኦክሳይድ ለምሳሌ ብረት አለ፣ ብረት እና ኦክስጂን አንድ ላይ ሜታሊክ ኦክሳይድ ይሰጣሉ። ይሄ ሜታሊክ ኦክሳይድ ላይ ውሃ ስንጨምርበት ቤዝ እንሰጣለን። ይቅርታ፣ ግልጽ ነው አይደል ልጆች? ሜታሊክ ኦክሳይድ ላይ ውሃ ስንጨምርበት ቤዝ ይሰጠናል። ነን ሜታሊክ ኦክሳይድ ላይ ወይም ነን ሜታል እና ኦክስጂን አንድ ላይ ከውሃ ጋር ሆነው አሲድ ይሰጣሉ። ሜታል እና ኦክስጂን ከውሃ ጋር ሆነው ቤዝን ይሰጣሉ ማለት ነው። ለምሳሌ እዚህ ጋ ቤዝ፣ አሁን ይሄ እዚህ ጋ ሶዲየም ሃይድሮክሳይድ አለ። ሶዲየም ሃይድሮክሳይድ ቤዝ ነው። ይሄ ቤዝ ሶዲየም ኦክሳይድ ከውሃ ጋር አንድ ላይ ሆኖ ነው ሶዲየም ሃይድሮክሳይድ የሰጠ ቤዝ የሰጠን ማለት ነው። እዚህ ጋ የሚታዩት አሲድ አለ፣ ሃይድሮክሎሪክ አሲድ ነው። ሃይድሮክሎሪክ አሲድ በጣም ጠንካራ አሲድ ነው። ኃይለኛ አደገኛ አሲድ እና ቤዞች ጠንካራ አደገኛዎች ናቸው። እጃችን ላይ ይሄ አሲድ ቢፈስ በውሃ ነው የምንታጠው፣ ምክንያቱም ኒውትራላይዝ ለማድረግ። ቤዝም እንደዚሁ እጃችን ላይ ቢፈስ በውሃ ነው የምንታጠበው ማለት ነው። ስለዚህ ይሄው አሲድ አንዳንዱ አሲድ በብዛት ፈሳሾች ናቸው። ቤዞች ግን ፈሳሽም ሊሆኑ ይችላሉ፣ ጠጣሪም ሊሆኑ ይችላሉ ማለት ነው። አሁን ኦክሳይድ ላሳያቸው። ይሄው አሁን ካልሽየም የሚባል ኦክሳይድ ነው። እዚህ ጋ ካልሽየም ሜታል ከኦክስጂን ጋር ሆኖ ነው ይሄንን ጨው የሚመስል ኦክሳይድ የሚሰጠን። ሌላው ደግሞ ሶልት ጨው ማለት ነው። ጨው ከምንና ከምን ነው የሚገኘው? ጨው አሲድ እና ቤዝ አንድ ላይ ሲደመሩ ሶልት ይሰጣሉ። ይሁ ልጆች፣ መጀመሪያ ኦክሳይዶች ላይ ውሃ ነን ሜታሊክ ኦክሳይዶች ላይ ውሃ ሲጨመርበት አሲድ ይሰጣል። ሜታሊክ ኦክሳይዶች ላይ ውሃ ሲጨመርበት ቤዝ ይሰጣል። አሲድ እና ቤዝ ግን አንድ ላይ ሲሆኑ ሶልቲን ይሰጣሉ፣ ጨው ይሰጣሉ። አሁን ቤት ውስጥ የምንጠቀመው ጨው ግልጽ ነው። ይሄ አሁን የምታዩት ጨው ወይም ቤት ውስጥ የምንጠቀመው ጨው ቤዝ እና አሲድ አንድ ላይ ሆነው የሚሰጡት ነው ማለት ነው። ለዚህ ልጆች ሰብስታንስ ወይም ቁስ አካላት እንደዚህ ከፋፍለን ካየን እያንዳንዳቸውን ለየብቻ እናያቸዋለን።
ኤሌመንትን ለብቻ እናየዋለን፣ ኮምፓውንድን ለብቻ እናየዋለን፣ ሚክስቸርን ለብቻ እናየዋለን። እስከዛ ሰላም ነው።